ሰላም ውድ የናፊዳር ቲዩብ ቤተሰቦቻችን እንደምን አላችሁ? እንኳን ወደ ቻናላችን በሰላም መጣችሁ። በባለፈው ከወንድሜ ፍቅር ያዘኝ በሚል ርዕስ ያቀረብንላችሁን ታሪክ ብዙዎቻችሁ እንደወደዳችሁትና ቀጣዩን ክፍልም እንደነንለቅላችሁ ለማየት በጣም እንደጓጓችሁ ስትገልጹልን ነበረ። በዛም መሰረት የመጨረሻውን ክፍል ዛሬ ይዘንላችሁ መጥተናል። እንደተለመደው በታሪኩ ላይ ያላችሁን ሀሳብ፣ አስተያየት እንዲሁም ምን እንደተማራችሁበት በዩቲዩብ ኮሜንት ሴክሽን ላይ፣ በፌስቡክ የናፊዳር ቲዩብ ገጽ ላይ እንዲሁም በቴሌግራም ቻናላችን ላይ አስቀምጡልን እንላለን። መልካም ቆይታ። ዛሬ የመጀመሪያ ጊዜያችሁ የሆነ ሰብስክራይብ አድርጋችሁ ቤተሰባችንን ተቀላቀሉ፣ በብዙ አትርፉ። ይህ ታሪክ ሁሉም ሰው ሊያየው የሚገባ በፍጹም በማንም አይድረስ የሚያስብል ነው። ከጎንደር እስከ ባህር ዳር፣ ከባህር ዳር አባይን ተሻግሮ አዲስ አበባ ይዞን ሄዶ በባህር ዳር ዩኒቨርሲቲ የተፈጠረን ልብ አንጠልጣይና እጅግ አሳዛኝ የፍቅርና የቤተሰብ ታሪክ ያስቃኘናል። እነሆ የመጨረሻውን ክፍል ይዘንላችሁ ቀርበናል። የመጀመሪያውን ያላያችሁት እንድታዩት እንጋብዛችኋለን። አብራችሁን ቆዩ። የኢዩኤል ቤተሰቦች እናቱ የቤት እመቤት ስትሆን አባቱ ደግሞ በአንድ በትልቅ የመንግስት መስሪያ ቤት ውስጥ የሚሰራ ጠበቃ ነው። ሰፊ ግቢና የሚከራዩ ብዙ ቤቶችም ጭምር አላቸው። ቤተሰባዊ ግንኙነታቸው በጣም ደስ የሚልና የሚያስቀና ነው። ማታ ማታ ሰብሰብ ብለው ቡና እየተፈላና እራት እየበሉ ስለ ውሎ፣ ስለ ገጠሟቸው አስቂኝና አስገራሚ ነገሮች ሁሉም ሰው በየተራ ያወራል። በትምህርት በኩል ሰዓት እያጣበበ ኢዩኤል እንዲህ እንዳሁኑ ጎበዝ እንዲሆን የማስጠናት እንዲሁም የመከታተል ኃላፊነት የአባቱ ነበረ። ጎበዝ ስለነበረ የአባቱ ተወዳጅ ልጅም ጭምር ነው። እሱ ደግሞ በተራው መሰረትና ቃል ኪዳንን የማስጠናትና የመከታተል ኃላፊነት ነበረበት። ማንኛውም ሰው ምንም መሆን ይፈልግ ምን ቅድሚያ ማወቅ የሚገባውን ነገር መማር አለበት ብሎ ያምናል። ለዛም ልጆቹን ጥሩ የሚባል ትምህርት ቤት ከማስገባት ጀምሮ በቤት ውስጥ ትምህርታቸው ላይ ብቻ ትኩረት እንዲያደርጉ ከሱ የሚጠበቀውን ሁሉ እያደረገ ነው ያሳደጋቸው። ጎረቤቱ ሁሉ ለዚህ ምስክር ነው፣ በጣም ያደንቁታል። ይኸው አሁን ልፋቱ ፍሬ አፍርቶ የመጀመሪያ ልጁ በከፍተኛ ማዕረግ የሚመረቅበት ዓመት ላይ ደርሷል። ቤተሰቡ ሁሉ በጉጉት እየጠበቁት ነው። ሰላምና ኢዩኤል ጓደኝነታቸው እንደቀጠለ፣ ሰላም የመጀመሪያ ሴሚስተር ፈተናን በጥሩ ውጤት አልፋ ወደ ቀጣይ ተዘዋወረች። በጣም ደስ አላት። ያው የኢዩኤል ጥሩ ውጤት ማምጣት የተለመደና የታወቀ ስለሆነ ነው እንጂ እሱም እንደለመደው ተማሪዎቹንም አስተማሪዎቹንም በሚያስደነግጥ ውጤት ነው ያለፈው። አንዳንድ ተማሪዎች ከሰላም ጋር በተደጋጋሚ ሲያዩት በቃ ከትምህርቱ ወደ ኋላ ልታስቀረው ነዋ የሚል ስጋት ነበረባቸው። አሁን ግን ይልቁንም ይበልጥ እንዲበረታ አደረገችው እያሉ ማውራት ጀምረዋል። የፈተና ፕሮግራሙና የአመቱ አጋማሽ የእረፍት ቀናት ለመጀመሪያና ለመጨረሻ አመት ተማሪዎች የተለያየ ጊዜ ነበረ እና ኢዩኤል የግድ ቀድሞ ለእረፍት መሄድ ነበረበት። ወደ ቤት ሲሄድ እንደዚህ ቅር ያለውን ጊዜ አያስታውስም። ሁሌም ወደ ቤት ፈተና በጨረሱ ማግስት ሲከንፉ ከሚሄዱት ተማሪዎች መሃል ነበር። ሲመጣም ዘግይቶ መጥቶ ሁሌም በቅጣት ነበር የሚመዘገበው። ቤተሰቦቹን ሁሌም እንደናፈቃቸው ነው። እነርሱም በጉጉት እንደሚጠብቁት ያውቃል። ዘንድሮ ግን ተለየበት። እንደጨረሰ ለመሄድ ቀድሞ ትኬት መቁረጥ የነበረበት ቢሆንም እስካሁን አልቆረጠም። ከሰላም ሊለይ መሆኑ አስከፍቶታል። ያው የእረፍት ቀናቶቹ ትንሽ ቢሆኑ ቅር አለው። በጣም ተለማምደው ነበረ። ከጓደኝነት በዘለለ እስካሁን ምንም ነገር ባይኖራቸውም በፍጹም ቀለል አድርጎ ሊለያትና ሊሄድ አልቻለም። ጓደኞቹ በጣም ተገረሙበት። ሳይውል ሳያድር ተጣድፎ የሚሄደው ልጅ አንድ ቀን ሁለት ቀን እያለ ሶስት ቀን ሙሉ ዘገየ።
በመጨረሻም መሄድ ስላለበት የግዱን ትኬት ቆረጠ። ፈተና ላይ የነበረችው ሰላም ትንሽ ተጨናንቃ ነበር። ያው የመጀመሪያው አይደል? ያስጨንቃል። ፍሬሽ የተባለ ተማሪ ሁሉ ላይብረሪውን ሙልት አድርጎት ውሎ አዳሩ እዛው ነው። ከላይብረሪ የተረፈው በየክላሶቹ፣ ከዛም የተረፈው በየዶርሙ አልጋውን በአንሶላ ዙሪያውን እያጠረ የራሱን የንባብ ዓለም ፈጥሯል። ይህች ጊዜ ለሁሉም የመጀመሪያ ዓመት ተማሪዎች የምታስጨንቅ ናት። ወይ የሚጫሩበት ማለትም የሚባረሩበት አሊያም የሚቀጥሉበት ወይም ደግሞ የአዴንድ ድሮፕ እና ላግ አዙሪት ውስጥ የሚገቡባት ናት። ብዙ ተማሪዎች ለእረፍት ያልሄዱ ሲኒየር ፈተና የጨረሱ ተማሪዎችን እየለመኑና እየጨቀጨቁ ያልገባቸውን ነገር ይረዳሉ። እርስ በራሳቸው እየተጠያየቁ ሲያጠኑ ውለው እንቅልፍ የሚባል በአይናቸው ሳይዞር ያድራሉ። ድባቡ በጣም ያስጨንቃል። እነ ሰላም ዶርም ብዙ ጊዜ አብረው ነው የሚያጠኑት። አንዳንዴ ላይብረሪ፣ አንዳንዴም ዶርም ያነባሉ። ሰላም ከኢዩኤል የምትረዳውን ለእነሱ በማስረዳት ሂደት ውስጥ ይበልጥ እያወቀችና እሷም እየተረዳች ትመጣለች። ለዛ ምንም ሳትሰለች ስታስረዳቸውና ሲጠያየቁ ሲያጠኑ ያምሻሉ። ከፈተና መልስ ሁሉም ተማሪ ድብን ያለ እንቅልፍ ይተኛል። የቀናት እንቅልፉን አራግፎ ዳግም ማታ ለቀጣይ ፈተና ዝግጅት ይጀምራል። ፈተናው እስኪያልቅ ይህ ድግምግሞሽ ይቀጥላል። እውነት ለመናገር ሰላም የመጀመሪያ ዓመት ትምህርት ብዙም የሚያስቸግራት አልነበረም። ነገር ግን የተማሪው ጭንቀትና የምታየው ነገር ሁሉ ሌላ ነገር ቢኖር ነው እንድትል አድርጓታል። ፈተናው እንደ ተማር ነው ባይሆን ነው እንጂ እያለች እሷም ከመጨነቅ አልዳነችም። ፈተናን ተፈትና ስትጨርስ ግን እንደ ጠበቀችው የተለየና አስቸጋሪ ነገር አለመኖሩን አወቀች። የግቢው ተማሪ ራሱ ተጨንቆ በሚያናፍሰው አሉባልታ፣ በሚመጣ የመጨናነቅና የመረበሽ ስሜት ብቻ ብዙ ተማሪዎች ትኩረታቸውን መሰብሰብና ማጥናት አቅቷቸው ሊወድቁ ይችላሉ ስትል አሰበች። እርግጥ የፈተናዋን ውጤት ገና አላየችም። ቢሆንም ግን የተፈተነቻቸውን ትምህርቶች አብዛኞቹን በደንብ እንደሰራች እርግጠኛ ናት። ሌላው ሁሉም የመጀመሪያ ዓመት ተማሪ የሚገጥመው የፈተና ተሰርቋል ወሬ ነው። ወሬው ከየት እንደሚጀምር ምንም የሚታወቅ ነገር የለም። ሁሉም ሰው የተሰረቀውን ፈተና ለማግኘት ተሰርቋልና አለ የተባለበት ቦታ ሁሉ እያንኳኳ ከመጠየቅ ወደኋላ አይልም። ብዙ ጊዜ ይህ የሚገጥመው ሴት ተማሪዎች ላይ ነው። ከአስተማሪ ጋር ስታወራ ከተገኘች እና ብቻ ምክንያቱ አይታወቅም፣ እገሌ እኮ ፈተናው ደርሷታል ይባላል። ግቢው በአንድ እግሩ ይቆማል። ወንዶቹ ለሚያውቃቸው ለሚቀርባቸው ሴቶች ሁሉ እየደወሉ ኧረ ፈተናው እኮ እገሌ ጋር አለ እየተባለ ነው፣ በቃ እንቀባበሏ፣ አብረን እንስራ እያሉ አስሬ እየደወሉ ይጠይቃሉ። አቤት በዛ ሰዓት ፈተናውን አውጥታለች የተባለችው ልጅ አያድርገኝ ማለት ነው። ብዙውን ጊዜ ፈተናዎች በብዙ መልክ ይወጣሉ። አስተማሪዎች ለሚቀርቡት ሴትም ወንድም፣ ያው ብዙ ጊዜ ለሴት ነው ይሰጣሉ። ነገር ግን እንዲሁ ነገር የሚገንባቸውም ሴቶች አሉ፣ ሳይደርሳቸው ደርሷቸዋል ተብሎ የሚወራባቸው። የመጀመሪያ ዓመት ስለሆነ ገና ማንም ማንንም የትምህርት ደረጃ እንዲሁም ሌሎች ነገሮች ጎበዝ ይሁን ሰነፍ ይሁን አይተዋወቅም። ምናልባትም የሚድ ሴሚስተር ውጤት ላይ አንዱ አንዱን ያይ ይሆናል። ከተለያየ አካባቢም ስለሆነ ሁሉም የሚመጣው ለመተዋወቅ አስቸጋሪ ነው። አሁንም የሆነው እንዲሁ ነው። እነ ሰላም ጋር የእነሱ ባች የሆነች ዮርዳኖስ የምትባል የአዲስ አበባ ልጅ ነበረች። ብዙ ጊዜ አጫጭር ቀሚሶችን በመልበስ ነው የምትታወቀው። በትምህርቷ ጎበዝ የነበረች እና ከተማረችበት ትምህርት ቤት ራሱ ከፍተኛውን ነጥብ አምጥታ የተሸለመች ናት። ይህን የሚያውቅ ግን አልነበረም። በክላስ ውስጥ ጥሩ የሚባል ፓርቲሲፔሽንም ነበራት። ነገር ግን አፕላይድ ዋን የሚባል ኮርስ የሚሰጣቸው አስተማሪ ተማሪዎችን የተለያዩ ጥያቄዎችን በሚያስተምርበት ወቅት ቢጠይቅም ብዙ ጊዜ ግን እሷን ስሟን እየጠራ እንድትመልስ ይጠይቃት ነበረ። የሚድ ተርም የእሱን ሳብጀክት ውጤቷን ካየ በኋላ ጉብዝናዋም ደስ ስላለው ነበረ ብዙ ጊዜ እሷን የሚጠይቀው። ተማሪዎች ግን ይህንን በዚህ መልኩ አልተረዱትም።
መጨናነቁ የፈጠረባቸው ስሜት ያልሆነ ያልተፈጠረ ነገር እንዲያስቡና እንዲያወሩ አደረጋቸው። ግቢው በአንድ እግሩ ቆመ። ዶርማ ፈተናውን ስጭን በሚሉ ሴት ተማሪዎች ተጨናነቀ። ስልኳ ላይ በየደቂቃው ከማታውቃቸው ቁጥሮች ይደወላል፣ ቴክስት ይላካል። በሩን ከውስጥ ዘግተው ተቀመጡ። በስር ሁሉ ሳይቀር በወረቀት እየተጻፈ መልሱን እንድትሰጣቸው የጠየቋት ተማሪዎችም ነበሩ። ልጅቷ በጣም ደነገጠች። ምን ማድረግ እንዳለባት ፈጽሞ አላወቀችም። ፈተናው በማግስቱ ጠዋት ነው የሚፈተኑት። እስከዛ በምን ሁኔታ ልትቆይ እንደሆነ ግራ ገባት። እንዴት እንዲህ ሊወራ ቻለ? በፍጹም መልስ ማግኘት አልቻለችም። ከአለባበሷና አስተማሪው ስሟን እየጠራ ከመጠየቁ ጋር አያይዘው እንዳቀነባበሩት የገባት ቆይቶ ነው። ግን ይሄ እኮ ብቻ እንዲህ ለማውራት በቂ አይደለም። እንዴት ሰው ፈጥሮ ያወራል? አለቻቸው አብሯት ለተቀመጡት የዶርማ ልጆች። እውነቱን ለመናገር ግን ከእነሱም መሀል ያላመኗትና የተጠራጠሩም ነበሩ። በጣም ከባድ ነው። ዞሮ ዞሮ በማግስቱ እንደምንም የፈተናው ሰዓት ደርሶ ተፈትነው ተገላገለች። ማን ነው ስሜን ያጠፋው ተብሎ የማይጠየቅበትና የማይከሰስበት ነገር ነበር። ብዙውን ጊዜ እንደዚህ አይነት የፈጠራ ወሬዎች ተማሪውን ሲያምሱት ውለው ያድራሉ። በየአመቱ የፈተና ወጥቷል፣ እውነትም የሆነ ሊሆን ይችላል፣ ያልሆነም ወሬ አይቀሬ ነው። ሰላምንም ይረብሿት የነበሩት ይሄና ይህን የመሰሉ የሚያስጨንቁ በግቢው የሚናፈሱ ወሬዎች እንጂ የትምህርቱ መክበድ አልነበረም። የሆነው ሆኖ ፈተናቸውን እየተፈተኑ ሊጨርሱ ሁለት ፈተና ሲቀራቸው ኢዩኤል መሄድ እንዳለበትና ትኬት እንደቆረጠ ነገራት። ያልጠበቀችው ድብርት ተጫጫናት። ጓደኞቹ ቢሄዱ እሱ ግን ተጨማሪ ቀናት እንደቆየ ብታውቅም እንዳላወቀ ሆና ነበረ። ሲለያዩ መልሰው የሚገናኙ ሁሉ አይመስሉም ነበረ። እሷም ፈተናዋን ጨርሳ ለእረፍት ወደ ቤቷ ወደ ጎንደር ሄደች። እየመጣው በእረፍት ቀን ጠይቃችኋለሁ ያለቻቸውን ቤተሰቦቿ አንድም ሄዳ ባለመጠየቋ ሀፍረት ተሰምቷታል። እድሜ ለዩኤል ምንም ሳይደብራት ነበረ አንዱን ሴሚስተር የጨረሰችው። ያው እሷ በኢዩኤል ምክንያት እንዳልሄደች ትወቅ እንጂ እነሱ እንዳልተመቻትና ጥናት እንደበዛባት ስለሚያስቡ የተቀየማት አልነበረም። ጥሩ የሚባል የእረፍት ጊዜን አሳለፈች። ግን ኢዩኤልን በጣም ለምዳው ስለነበረ እየናፈቃት ተቸገረች። ሳታስበው በመሃል በሀሳብ ትሄዳለች። አብረው ሲያጠኑ፣ ወክ ሲያደርጉ፣ ቤተ ክርስቲያን ሲሄዱ፣ ሲበሉ፣ ሲጠጡ ያለው ሁሉ በሀሳቧ እየመጣ ፈገግ ትላለች። በስልክ ብዙ ሰዓት ቢያወሩም ግን ናፍቆቷ እየጨመረ መጣ እንጂ ሊቀንስላት አልቻለም። የእረፍት ጊዜያቸውን እንደምንም ጨርሰው ወደ ግቢ ተመለሱ። ለመገናኘት በጣም ጓጉተውና ተቻክለው ነበረ። ኢዩኤል ከእረፍት ሲመለስ ምንም ጊዜ ማጥፋት አልፈለገም። ወዲያውኑ የተሰማውን ነገር አንድም ሳያስቀር ነገራት። በጣም እንደሚወዳትና ከእሷ ፍቅር እንደያዘው ነገራት። ያው ባትናገረውም የእሷም ስሜት ልክ እንደሱ ነው። ጎንደሬነቷ እዚህ ላይ አልሰራም። በመግደርደር ምንም ጊዜ ማባከን አልፈለገችም። ደስቷን መደበቅ አልተቻላትም። ከእሱ እንዲመጣ ይህችን ቀን በጣም ስትጠብቃት ነበረ። እጅጉን ደስ አላት። ፍቅረኛ ማቾቹን ለግቢው ተማሪ ያው ምንም የተቀየረለት ነገር የለም። እንደ አዲስ ለዛም የወሬ ርዕስ አልሆኑ። ለእነሱ ግን ሌላ የተለየ ውብ ዓለም ነበረ። ሁለተኛውን ሴሚስተር እንደዚህ በፍቅር ክንፍ እንዳሉ አጠናቀው የኢዩኤል የምርቃት ቀን ደረሰ። የእነ ሰላም ፈተና ከተጠናቀቀ ከአንድ ሳምንት በኋላ ነው የምርቃት ቀኑ። ሰላም ቆይታ አስመርቃው እንድትሄድና በዚያው ቤተሰቦቹን እንዲያስተዋውቃት በብዙ ልመና ተስማማች። ልክ እንደሷ ጓደኞቻቸውን፣ ዘመዶቻቸውን ለማስመረቅ በግቢው የቀሩ ተማሪዎች ቁጥር ብዙ ነበር። የኢዩኤል ቤተሰቦች በሙሉ ተሰብስበው ቀደም ብለው ነው ባህር ዳር የደረሱት። ከተማዋን ለማየት እና እግረ መንገዳቸውን ደግሞ ከምርቃት በኋላ ጎንደርን ጎብኝተው ለመመለስ ነው ያቀዱት። መሰረት ሰላምን ለማየት በጣም ጓጉታ ነበር የመጣችው። መጀመሪያም ከእሷ ጋር ብቻ አስተዋወቃቸው። በጣም ደስ አላት።
እህቱ ጋር የእድሜ ብዙ ልዩነት ስለሌላቸውና መሰረት እዩኤል ከነገራት ነገር አንጻር ገና ሳታያትና ሳታውቃት ለእሷ ያላት ክብርና ፍቅር ሰላምን አስገርሟታል። ቀጥሎ ደግሞ በሙሉ ቤተሰቡን አስተዋወቃት። አባቱ እኔ ልጄ በትምህርት ተመረቀ ብዬ መጣለው፣ ለካ አንተ ሌላ ዲግሪም ይዘሃል አሉት። እንደ ልጅ ጭንቅላቱን እየደባበሱ ሁሉም ደስ ብሏቸው ነበረ። ከተዋወቁ በኋላ ሁሉም ቦታ ላይ አብራቸው ትገኝና አብረው ይዝናኑ ነበረ። የምርቃት ቀን ደርሶ መላ ቤተሰቡ አምሮ ከሰላም ጋር ለወላጆች በተዘጋጀው ቦታ ሆኖ ይጠብቃሉ። የሚቀድመው የሽልማት ስነ ስርዓት ነው። እዩኤል በከፍተኛ ማዕረግ የሜዳሊያ ተሸላሚ ሆኖ ሲጠራ የክፍሉ ተማሪዎችና የሚያውቁት በሙሉ እንዲሁም ቤተሰቦቹ በእልልታ በጭብጨባና በጩኸት አጅበውት ሽልማቱን ተቀበለ። የምርቃት ስነ ስርዓቱ ተጠናቆ እዩኤል ወደ ቤተሰቦቹ ተቀላቀለ። ሁሉም በኩራት አቅፈው በየተራ ሳሙት። ሜዳሊያውን አውልቁ ለአባቱ አባዬ ይሄ ያንተ የጥረት ውጤት ነው ብሎ አደረገለት። አባቱን በውን መቆጣጠር አያቅቱት በአይኑ ግጥም አለ። መልሶ አቀፈው። አኩርተኸኛል የኔ ጀግና ልጅ፣ የኔ ጎበዝ ልጅ፣ ሁላችንንም አኩርተኸናል አለው። ለእናቱም ጋውኑንና ኮፍያውን አደረገላት። እማዬ ይኸው ለዚህ በቀውልሽ፣ በአንቺ ልፋት ለዚህ ደረስኩ አለና እቅፍ አድርጎ ሳማት። ከቤተሰቡ የተዘጋጀለትን የወርቅ አንገት ሀብል ስጦታ ታናሽ እህቱ ቃል ኪዳን ተንጠራርታ ልታደርግለት ብትሞክርም ሲያቅታት መሲ ያደረገችለት። የኔ ወንድም ባትሆን ይቆጨኝ ነበረ፣ እውነት በአንዴ 2 ዲግሪ አለችው አሻግራ ሰላምን በአይኗ እያየች። ሰላም ቅርብ ስለነበረች ሰምታቸው ሳቋን አፍና መሬት መሬት ታይ ነበረ። ወደ ከተማ ወጥተው ምሳ በሉና ወደ ጣና ሐይቅ ሄደው ጥሩ ጊዜ አሳለፉ። ማታ ላይም የባህል ቤት ገብተው ሲዘፍኑ፣ ሲበሉ፣ ሲጠጡ አምሽተው ወደ የክፍሎቻቸው ተመለሱ። ሰላምም እዚያው እነ መሲ ጋር አደረች። በማግስቱ ጠዋት ቁርስ በልተው ከተጨዋወቱ በኋላ የእዩኤል አባት ወጣ ብለን እኔ እንጂ ከተማውን ቢሉም እናቱ ድካም አለቀቃትም ነበርና ለመቆየት ወሰነች። ሰላምም አብራ ልትሆን ተስማምተው ሌሎች ሁሉም ተያይዘው ሄዱ። የእዩኤል እናትና ሰላም እየተጨዋወቱ ሳለ ስለ ቤተሰቦቿ ጠየቀቻት። ጎንደር የት አካባቢ ነው የምትኖሩ? ቤተሰቦችሽስ ምን ይሰራሉ? አለቻት የእዩ እናት። አባቴ ሹፌር ነው፣ እናቴ ደግሞ የቤት እመቤት ናት። አዘዙ አካባቢ ነው የምንኖረው አለችና መለሰች። የጎንደር ስም ሲነሳ የእዩ እናት ምትኬ ሁሌም ወደ ኋላ በሀሳብ እንደተመለሰች ነው። ብዙ ዓመታት ቢያልፉም ዛሬም ድረስ ልትረሳው የማትችለው ታሪኳን ያስታውሳታል። እንደው ጎንደር ሰው ብጠይቅሽ ታውቂ ይሆን? አለቻት ምትኬ ከሀሳቧ ቆይታ ስትመለስ። መልሳ ደግሞ አንቺ እንኳን ልጅ ነሽ፣ ኧረ አታውቂም እናታውቂም፣ የለም የለም አለች። ብዙ ሰው ታውቂያለሽ እንዴ እዛ? አለቻት ሰላም። እዛ ኑረሻል እንዴ የእዩ እናት? መልሳ ደግሞ ሌላ ጥያቄ ጠየቀች። መኖርስ አልኖርኩም፣ እንደው የማውቀው ሰው ግን ነበረ፣ ግን ጊዜው ረዥም ነው አለችና ዝም ብላ ቆየች። ጎንደር ከተማ ውስጥ ከሆነ እኮ ለማግኘት ብዙ አይከብድም። ከተማዋ እንደ አዲስ አበባ እንደናንተ ትልቅ አይደለችም። የኔ እናት ስሟ እመቤት አየለ ነው፣ አባቴ ደግሞ አለማየሁ ተፈራ ነው። እኔ እንኳን ባላውቃቸው እነሱ እዛው ጎንደር ብዙ ዓመት ስለቆዩ ምናልባት ሊያውቁ ይችላሉ። እነሱን መጠየቅ እንችላለን አለቻት ሰላም። የእዩ እናት የፈለገችው ሰው ወንድ ይሁን ሴት ይሁን ስላላወቀች የእናቷንም የአባቷንም ስም ነገረቻት። ስለምትፈልገው ሰው ለምን ሙሉ ነገር መናገር እንዳልፈለገች ግራ ገብቷታል። ይህን ሁሉ ረጅም ጊዜ ሆኖታል ካለች ደግሞ ለምን እስካሁን አልፈለገችም? አሁንስ ለምንድን ነው እንዲህ በሀዘን የምታስበው? ሰላም ግራ ገባት። ምን ሊሆን ይችላል እያለች ስታስብ ቆይታ ከሀሳቧ ስትመለስ የእዩ እናት ምትኬ አይኗ በእንባ ተሞልቶ ከተቀመጠችበት ድርቅ ብላ ነበረ። ሰላም በድንጋጤ ብድግ ብላ ሄዳ አጠገቧ እግሯ ስር ሆና ወደ ላይ እያየቻት፣ ምን ነው የእዩ እናት? ምን ሆንሽ? ደህና ነሽ?
አለቻት። ጭንቀቷ ከፊቷ እየተነበበ ምትኪ የሰማችውን በትክክል ስለመስማቷ ተጠራጠረች። ማን አልሽኝ ስሙን? አለች እንደምንም ድንጋጤዋን ተቆጣጥራ። የማንን? አለች ሰላም። የተፈጠረውን ነገር ስለምን እያወሩ እንደነበር ሁሉ አስረስቷት። ትንሽ ቆየት ብላ የአባቴና የአባቴን ስም ነው አለቻት። ሲገባት አለማየሁ ተፈራ ነው አለች ፈጠን ብላ። የአያቱ ስም ማን ነው? ሰላም ባክሽ ንገሪኝ፣ ማን ነው የአያቱ ስም? አለች ምትኪ አሁንም እንደፈዘዘች። ሙላቱ ነው የአያቱ ስም አለች ሰላም ፍጥን ብላ። ድንግጥ ብላለች በጣም። አሁን የዩ እናት ያዘኑትና የደነገጡት ለዛ እንደሆነ ገባት። እሷም ደነገጠች። አባቴን ታውቂዋለሽ? የምትፈልጊው ሰው እሱ ነው እንዴ? አለች ነገሩን ለማገናኘትና ለመረዳት እየሞከረች። የእዩ እናት ከተቀመጠችበት ተነስታ እጇን ራሷ ላይ አድርጋ ማልቀስ ጀመረች። ጉድ ሆንኩኝ! አረ ምንድን ነው ጌታዬ? ምን በደልኩ አምላኬ? አይ ጉድ! አይ ግሌት! አይ መዋረድ! እያለች ከዚያ ወደዚህ በእንባ ተሞልታ ስትመላለስ፣ ሰላም እዛው ወንበሩ ስር እንደተቀመጠች ፈዛ ቀረች። የእዩ እናት ንገሪኝ! ምንድን ነው ነገሩ? ንገሪኝ! አባቴን የት ነው የምታውቂው? ብላ ብትጠይቅም መልስ ማግኘት ግን አልቻለችም። የእዩ እናት ወይኔ ጉዴ! አረ ጉድ ሆንኩኝ! አረ የሰው ያለ! የሚሉትን ቃላት ከመጥራትና ከማልቀስ ውጪ የምትለው ነገር አልነበራትም። ይህን ሁሉ ጊዜ ለማንም ያልነገሩት የተደበቀ እንደተደበቀ እንዲኖር የፈለጉት ሚስጥር ነበረ። የእዩ እናትና አባት ብቻ የሚያውቁት፣ እናም የሰላም አባት አቶ አለማየሁ ተፈራ ብቻ። ምትኪ የልጆቿን አባት ደሳለኝን ከማግባቷ በፊት ነው አለማየሁ ለስራ አዲስ አበባ ሲመጣ የተዋወቁት። ለብዙ ጊዜ አዲስ አበባ ተመድቦ ይሰራ ነበረ። ተዋደዱ፣ ልጅም ወለዱ። ከዛ ግን ምደባው ወደ ሌላ ቦታ ተዘዋወረ። አለማየሁ ልጁንና ምትኪን ጥሎ ሄደ። እሷን ቤተሰቦቿ ጋር ሆና ልጇን ማሳደግ የግድ ሆነባት። ጥሏት ሲሄድ በጣም ተቸግራ ነበር። የተወሰነ ገንዘብ ከመስጠት ውጪ ምንም ያደረገላት ነገር አልነበረም። ሜዳ ላይ ነው ጥሏት የሄደው። እዩኤል የሁለት ዓመት ልጅ ሲሆን ከዛሬው ባለቤቷ ከደሳለኝ ጋር ተዋወቁ። እናም ወደ ትዳር ገቡ። ሲበዛ መልካምና ቅን ሰው ነው። እዩኤል በሱ ስም እንዲጠራ አደረጉ። ሌላ አባት የለውም ብለው ተስማሙ። ይሄ የእኛ ብቻ ሚስጥር ሆኖ ይኑር ብለው ወሰኑ። እንደ አባት ተንከባክቦና በፍቅር ለዚህ አበቃው። የዛሬዋን ቀን ግን ማንም ያሰባት አልነበረም። የገዛ እህቱን ፍቅረኛዬ ብሎ ሊያስተዋውቃቸው ሊመጣ እንደሚችል ያሰበ ሰው አልነበረም። የእዩ እናት አሁንም መረጋጋት አልቻለችም። ድንጋጤው በፍጹም አለቀቃት። ለሰላም ደሳለኝን እንድትጠራላት ነግራት ተጠርቶ መጣ። ሁሉንም ነገር ሰማ። ለጊዜው ሰላምን የሆነውን ሁሉ ዝም በይ አላት። እሷን ለማረጋጋት ቢሞክርም እሱ ራሱ ደንግጧል። በፍጹም እንዲህ አይነት ነገር ይፈጠራል ብሎ አስቦ አያውቅም። እውነት መሆኑን ማመን ከበዳቸው። እውነቱን እነሱ መንገር ባይፈልጉ አሁን ራሱ ተገልጦ ወጥቷል። ደሳለኝ ለሰላም እውነቱን ነገራት። ዓለም የተደፋባት ያህል ተሰማት። እንባዋን መቆጣጠር እስከማትችል ድረስ አለቀሰች። እንዴት ሊሆን ቻለ? ለምን? ማን ላይ ማዘን እንደሚገባት ሁሉ ግራ ገባት። አባቴ ለምን ልጁን ጥሎ መጣ? ለምንስ ልጅ እንዳለው አልነገረንም? ለምን እነሱስ የልጃቸውን አባት ደበቁ? ለምን እያለች ብትጠይቅም መልስ አልተገኘም። እሷን ገና ሳትረጋጋ እዩኤል ሲሰማ ምን እንደሚል ስታስብ ጨነቃት። በአንድ ጊዜ ሁለት ሰው ሲያጣ ስሜቱ ምን እንደሚሆን ስታስብ አስፈራት። ይሄ ሁሉ የእናንተ ጥፋት ነው ብላ ክፍሉን ለቃ እየሮጠች ወጣች። ማንም ሊመልሳትና ሊያስቆማት የሞከረ የለም። ቆይቶ ደሳለኝ ተከተላት። በዚህ ሁኔታ ሮጣ መኪና ውስጥ እንዳትገባ የሚል ሀሳብ መጣበትና ፍጥነቱን ጨምሮ ደረሰባት። ያዛት፣ መልሶ ወደ ክፍሉ አመጣት። እውነቱ ከዚህ በላይ ተደብቆ ሊቆይ እንደማይችል አወቀ። ለእዩኤልም ተነገረው።
እንዲህ ቀላል አልነበረም። እየቀለዱበት ነበር የሚመስለው። ምን ማለት ነው? አንተ አባቴ አይደለህም ማለት ምንድን ነው የምታወሩት? አለ። ብቻ እንዲህ ነው ብሎ ለመንገር በሚከብድ መልኩ ፈጽሞ ለመቀበል ከበደ። አባትህ እኔ አይደለሁም፣ አባትህ የሰላም አባት አለማየሁ ነው ሲለው ደስ አለኝ። እንዲሁ ያምነኛል ብሎ አልነበረም። በምርቃቱ ማግስት እንዲህ ያለ መርዶ መስማት አይገባውም ነበረ። የሚስጥር ክምር ህይወቱን ነገውን በደቂቃ ቀማ። በህይወቱ አንድ ጊዜ ብቻ የደነገጠላት የወደዳትና ያፈቀራት ልጅ የገዛ አባቱ ልጅ እህቱ ናት። ህይወቱን በሙሉ እንደ አባት ተንከባከቦ ያሳደገው ደሳለኝ አባቱ አይደለም። አባቱ ገና በልጅነቱ ጥሎት የሄደው የሰላም አባት አለማየሁ ነው። ይህን ማመን ቀላል አልሆነም። ለሰላምም እንዲሁ ከወንድሟ ፍቅር እንደያዛት መስማት በቃላት የማይገለጽ ህመም ነው። ዓለም ሁሉ ያላት የመሰላት ልጅ ምንም የሌላት መሆኗን መቀበል እጅጉን ከባድ ነው። ለሰሚ የሚከብድ ነገር ነው። የማያባራ ድብብቆሽ፣ የሚስጥር ጋጋታ ትውልድን ተሻግሮ ያማል፣ ትውልድ ተሻግሮ ይወጣል። በዚህ ምድር ላይ የሚደበቅ ተደብቁም የሚቆይ ነገር ባይኖርም አንዳንዴ ይረፍዳል፣ አንዳንዴ ይዘገያል። ነገሮች ሁሉ ከተበላሹ በኋላ ይሆናል። ዛሬ የምናኖረው ሚስጥር ነገ የኛ ያላቸውን እንደሚጎዳ ማስተዋል ከሁሉ ይጠበቃል። ውድ የናፊዳር ቲዩብ ቤተሰቦቻችን ታሪኩን ስለተከታተላችሁት አብራችሁን ስለቆያችሁ በጣም እናመሰግናለን። በጣም አስተማሪ እንደሆነ እርግጠኞች ነን። ውድ የናፊዳር ቲዩብ ቤተሰቦቻችን ዛሬ ላይ ከልጆቻችን ከሌሎች ቤተሰቦቻችን የምንደብቀው ሚስጥር ነገ ላይ ምን ያህል የሰዎችን ህይወት ሊያመሰቃቅል፣ ሊጎዳ፣ የስነ ልቦና ጫና ሊያደርስ እንደሚችል በጣም የሚያሳይ ታሪክ ነው። እናም ውድ ቤተሰቦቻችን እባካችሁን እውነቱን ማሳወቅ ባለብን ጊዜ እናሳውቅ፣ አይርፈድ። ምንም የምንደባበቀው ሚስጥር አይኑረን እንላለን። እኔም እንደዚሁ ታሪክ አለኝ፣ ታሪኬ ቢነገር ሌሎች ይማሩበታል የምትሉም ካላችሁ በቴሌግራም ቻናላችን ላይ ላኩልን። በጥበብ አዋስተን መልሰን ወደ እናንተ የምናቀርብ ይሆናል። የፌስቡክ ፔጃችንን ላይክ ማድረግ፣ ቴሌግራም ቻናላችንን ሰብስክራይብ ማድረግ እንዲሁም ዩቲዩብ ቻናላችን ላይ እስካሁን ቤተሰብ ካልሆናችሁ ሰብስክራይብ አድርጋችሁ ቤተሰብ መሆን፣ ቪዲዮችን ላይክ ማድረግ፣ ለወዳጅ ለዘመድ ማጋራት፣ ሼር ማድረግ፣ የተሰማችሁን ሀሳባችሁን ደግሞ ኮሜንት ማድረግ አትርሱ እንላለን። እኔም እንደዚሁ ታሪክ አለኝ፣ ታሪኬ ቢነገር ሌሎች ይማሩበታል የምትሉም ካላችሁ በቴሌግራም ቻናላችን ላይ ላኩልን። በጥበብ አዋስተን መልሰን ወደ እናንተ የምናቀርብ ይሆናል። አሁን ድረስ አብራችሁን ስለቆያችሁ በጣም እናመሰግናለን። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩን።